በቃ አላገባም እኮ የሚቀመጥ እኔ እናንተ ብቻ በልቀር ምድር ለአካንቱ ሴት ባይኖር ጎረቤቴ እንድትሆን አልፈልግም። እንኳን ባሌ ጎረቤት እኮ ለመሆን ስታተስ የሚባል ነገር እኮ አለ። ስታተስ የሚባል ጠንክሬ እየሰራለሁ በጣም ነው ማመሰግነው። ናፈቃቸው ጭቅጭቃችን እንደ እንዳገባው ሰው ገባ ልልልልልልልል ራላ ያረብ ይጠብቀኝ። እኔ ደርሰንዬ ቴንኪ በጣም የደሃውዬ ነው ብለን ስምን ክብርኛ ዶላይ ነው። በጣም ነው ማመሰግናችሁ ሁላችሁ ነው። ጋይስታበቀናሙ ሊገለኝ ነው ሽሚላ ይረባሩ ምን አድርገ እኔ ገደልኩሽ ጠንጫቃው ጋይስ አረ ሞም አረ ጭቅጭቅሽ እንደንደው ፎን አደጉ ፎን ሀደጎ ጭቅጭቅሽ እንደንደው ነጉዲ ፎን አደጉ ወንድ መስዬ መጣሁኝ። ምንድን ነው የምታጨስ? ወንድ መስዬ እኮ ነው የምመጣው። ሁሌ በርበሬ ስቀባና ከዛው ታጠፊቴ የሆነ ጎረምሳ መስዬ ነው መጣ ወላሂ ላዚ ጋይስ ታብታቦዳ ጋይስ ታብታፒ ዳንኩ መሰድ ይገሉ ደንደኛ በር ነመኩ መቶ ኮፊ በሸን ጋይስ ታብታብ ጎዳ ታብታፒ ዳንኩ መቶ ኮ ገሉ ደንደኛ ጋይስ ጋይስ ታብታብ ማንም ይወደው ልክህን ነው ማሳየ እምልህን ትቀጣለህ ጨቀጨቅቴና ጀስቲያን እምልን ትቀጣለህ ጋይስ ታይሚንግ አንደኛ ማን ነው የሚሰጥ ታይሚንግ ሚደርሰንዬ የድሃውዬ በጣም ነው ማመሰግናቸው ወላሂ ላዚም ቴንክ ዩ በጣም እራችሁ አንደኛ ቅጣት ሻሽ አስረ እሰይ እሰይ ለለለለ እየዘለልክ በፓወር እየዘለልክ ሸሚዝህን እሰር እየጮክ እየዘለልክ እሰይ እልል ትላለህ። ስላሸነፍክ ሁለተኛ ምንም ችግር የለም። ከደምጠን ትቀይራለህ። ከሶፋ ላይ እየወደቅ ወይኔ ወገቤ ትላለህ። ትቀጫለሽ ዩቲ አሁ ላቭ እዘዘኝ አንተ በቃ ተጨማለቀ እኮ ንገሪኝ። ሶስተኛ የዩቲናስ ፋሚሊ ቡችላ ስለ ትላለ ጭራህን እየቆላ የትኛውን መረትክ ጭራ መቁላት እንዳትረሽ እሺ። እየቀጣሽ ያለሽኛውን ቅጣት ችግር የለውም። ጭራ መቁላት እንዴት እንደሚቆላ ታሳይኛል። የትኛውን ነው የምትቆላው አሁን? የትኛው ነው የምትቀጣው? ልወድቅልሽ ነው። ወደቅልኝ እንዴ? ምን አንቺ ላይ መሰለሽ እንዴ የምወድቀው? እንዴ ነው የሚያደርግሽ? ግባ ግባ፣ አንተ ክፍታል ግባ። ይለቅ ይሄ ይለቅ ይሄ እኔ ላይ አይጋማ ኦን ፒፕ ሰተኛ ግባ። ከየት ይመጣል? ስላውሪ ቶኮቶኮ ለመሰገን ስላውሪ ቶኮቶኮ ሁላችንም ቤተሰብ ሁላችንም አባ ቤተሰብ ስምንት አበባ ሰባት አበባ የስ ሰባት አበባ ቤተሰብ አምስት አበባ የለማን ከነኪሰት ቪዲዮ ጀ ኢምፖስት ጎድ አን አኒ ነንዴ ነ የለማን ከነኪሰት ነንዴ ማን ገርማም ቶ ወታው ቤተሰብ ቱ ፍላወርስ ወታው ጋይስ አኒ ወልገርጋ ጋፈ ሰዲም ባይ ወልገርጋ ጋፈ ሰዲም ባይ ጋይስ ጋይስ ከንሳኒን ዱሞታ ባቢዬ ዩዘር አስሚዶ
ሙኬ ባቢ ያልፋል ቢኒያ ሁላችሁንም በጣም ማመሰግነው ትሪፕልን እንደምናሸንፈው እርግጠኛ ነን እንዲዳራግሜ ራሱ ትሪፕል ጋይስ ትሪፕል አወል ጎ ጋይስ ዲሞክ ትሪፕል ጋይስ ትሪፕል አወል ግያ መንግስቲ ትሪፕል ማም ጋይስ ትሪፕል ጋይስ ትሪፕል ሰዲን ባይስ ጋይስ ጋይስ ኤኒ ጊት ሰዲን ባይስ ይደርሰን እናመሰግናለን በጣም አባቴ ትላንትና ቀን ይሄ ነበር በጣም ማመሰግነው በጣም ቴንኪው በጣም ሁላችሁንም በጣም ነው ማመሰግነው በጣም ቴንኪው እናመሰግናለን አላህ ይስጥልን አንተ በደንብ ደቀ ስቺፒድ ምንድን ነው የሰጡት አወልኮ ቦ ትሪፕሉ ላይ ነው 7000 አወልኪ የመንግስቲ ገርማም ቴሌፎን አደረኩ brother from another mother ነማጋ ገብቶ ነው ናጅራ ሰምተሽ ይሄው አይተሻል ስንት ጊዜ ነው እንዲሞድቀ አስሬ ይሄው ዱብ ነው የምትለው አንተ ምን ችግር የለውም አስሬ ነው አምስት ጊዜ አምስቴ ከሆነ በደንብ ደቅ ወይ ነው ገሬ እንዴት ልበል አረ ታይሚንግ ወዮ ጋይስ ታይሚንግ ቢስ ታይሚንግ ጋይስ ታይሚንግ 1000 ኦ ማይ ጋድ አይ ነራ ቻሽ ነበር ወይ ነው ወይ ነው ስንባስተናው አራቹ እግዚአብሔር ይመስገን ታውኑ ማመሰግነው ዶ ወላ ያብሪ ታይሚንግ አላ መስከረ አጋ ግግማ ከረዛ ቆይ ይለ ገባ ምንድነው ቅጣቲ ይሄኛው ጨርስ መጀመሪያ እኔ ቆንጆ ይጨርስ ወይኒ ወገቤ በል ወላሂ ላዚም ይሻላል እንዴ ወይኔ ማጋ ወይኔ ወገቤ ሌላ ትርጉም አለ እንዴ ቆይ በል በቃ ፍረጥ ያፍርጡ ሀቦ እንዴና ወይኔ ወገቤ በል ለምን እንደዛ እንድልፈለሽ ወይስ ሌላ ትርጉም አለ ወይኔ ወገቤ ማለት በእናት በል ጅል በል ወይኔ ወገቤ እንዴ ኢየሱስ በቃ አምስት ያልኩልሽ ምንድን ነው የምትይኝ? አንደኛ ቅጣት ጋይስ ታብታብ ጎዳ ወይኔ ይደርሰን ኮላለው አወልኮ ዩ ትራይድ ዩር ቤስት አንዴ ይደርሰን አይኔ በጣም ዳንግጣ በታይሚንጉ ሰሙ ጠራው ችግር የለውም ነገር እንቅጣትሽ ነው ምንም ችግር የለውም እግዚአብሔር እንደዚህ ያርገው ባህሪሽን እንደዚህ ያዝልቀው እንደዚህ ቀበጪ ስትቀጪ ችግር የለም ጥሩ ነው ለኔ
አራችኩ የሆነ ውስጡ የሆነ ጋዜጣ የሚያነብ በመነጽር ትልቅ ሰውዬ ሌዘር ያለበሰ ሰውዬ ቁጭ እጅ ወደዛ ዝም ብለሽ ቅጣትሽን ንገሪ። ጅንግል ስቱፒዳስ አስ የምናስ የምናስ ሚያልሽ መሰለኝ። አረ አንተ ረፍ እንዳን ነገር ያልሽ መሰለኝ። በል እሺ ንገሪ። አንደኛ ቅጣት ዱቄት ሳህን ይዘ ቸስ እያልክ ቸስ እያልክ አስሬ ሙሉ ፊትህና አንገት የምናምን ነው ማየት አልፈልግም። መብቴ ስለሆነ ማለት በስድስት ሺህ ስላሸነፍኩ ማለት ነው። ችግር የለ። ሁለተኛ ነገር ምንም ችግር የለ ነገር ሁለተኛ ቅጣት እንደ መወልወያ ትይዛለህ እንደ ማይክ ውስጤ ሶስት አሮጊት አለ ውስጤ ሶስት አሮጊት አለ ትላለህ። በጣም ያበደ ቅላጼ ያበደ ጭፈራ ግን ጮክ እያልክ ውስጤ ሶስት አሮጊት አለ ውስጤ ሶስት አሮጊት አለ ትላለህ ብትል እኮ ይሄ እኮ እንደ ዴር እኮ አይደለም። ይሄ እኮ ትክክለኛ ነገር ነው ግን ተቀጣ። ሶስተኛ ነገር ምንም ችግር የለም። ሶስተኛ እኔ ምልህን እያልክ ቤተሰቦችን ትቀብራለህ። ይወጣ ይገርታል። እንግዲህ አላህ ይሁነኝ። ቆይ አንዴ ይለቅ ይግም ሙሉ ገውና አምትቀጣው ሙሉውን አምትቀጣው ጋይስ አደብኝ ኮመላም ጋይስ አደብኝ ኮመላም። ድምፅን ትቀይራለህ። ታፕታፕስ ወይን የለም ኒደርሰን የለም። እንግዲህ አላህ ይሁነኝ። የሆነ ሰው ሻንቴው ምንበል እንደ እሱ የሆነ ተማምኗል። ወላሂ ላዚም የሆነ ነገር ሹር ነው እያለ ነው የሆነ ነገር ተማምኗል። ገኒ ቆቴ አወል በመንግስት ይሁላችኋ። በቃ ያሸንፍ፣ ችግር የለም። አመ ታይሚንግ ኩን ታፕታፒ ዳኑ ኩመ ለመገለገሩ ገሩ ታይሚንግ ረት ነምኒ ወይ ዋፕኬን ደንዳ ታይሚንግ ና ያ አወል ኪ የገለቶ ሚያደው ኩመ ለመ ታፕታፒ ዳን ይዩን ገለገሩ ታይሚንግ ረት ይው አተምባየቴ ኩመ ለመትኬን ኩመ ለመትኬን ኩሙም ሻንቲኡም ኩመ ለማፍ ይበሸን ተው ንዴ ደንዴ ቁሰድ ይገል የደንዴ ቁመዘድ ይገል ታይሚንግ ያካ ማከኛ ደም ጋይስ ጋይስ ላስት ሚኒት አካማ ሰዓቲ መጨረሻ ረት አከኛ ደም ሰላም ገኒኮ ገርማሙ ቴሌፎን አለቁ ገርማሙ ቴሌፎን አለቁ ማቶ ለማደቁ ታይሚንግ ይቁፍ ገኒክ የበሬዱ ኮ ገለቶ ሚሺ ፋን ናጅራት ጋይስ ታይሚንግ ያለም ችግር የለም። ይንጣጣ ይንጣጣ ነመንጣጣ ስቴ አዎ ውስጤ አራት አሮጊት አለ ጀቹ መና አንጣጠው ወዩ ሞጀ በቃ ስቴ ሶስት አሮጊት አለ ጀዱ ማንጣጠው በቃ እኮ ፓፓ ምን የምታማክራቸው ጨርሳለሁ እኮ ቅድሚያ ወስናል እኮ ለራስህ ናና። አዎ ግን አዎ በቃ ቅጠኝ ከፈለግ እንዴ ምንድን ነው የምታማክረው? ቤተሰቦችን አላበዛም እንዴ? ይሁን ብዬ ስድስት ሺህ እኮ ነው። እሺ የኔ ስድስት ሺህ እኮ ነው የኔ ይንጣጣ። ያ ያማክራቸዋል እንዴ? ጭራሽ ደግሞ እንትን እያለ ውይ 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 ይታለን ሌንጨ ኮ ኦኮ ገርማሙ ቶነ ፎና አደኮ አመን ነው አማ ፍራን ካልኩ ቀደም እኮ ኮቪድ ምን በጣም አምሮብኝ ነበር። ናራች አምሮብኝ ነበር የገባሁት ቀደም እንጃ ለኔ ብዙ አይቀ እንጂም ገና ስገባ ከበርበሬው በፊት ሊሆን ይችላል እንጃ።
አይመለከተሽም ታብ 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 ምን ታዋልክ ፈስ ያለበት አሉ ፈስ ፈስ ግን ፈስ ያለበት ምን አይችልም ቤተሰብስኪ አበባ ቤተሰብ አብዛኛው አበባ ፈስ ያለበት ምን ታው ስምንት አበባ ስምንት አበባ ናት ይቲንግ ስምንት አበባ ወይ ስድስት አበባ አምስት አምስት አበባ ቤተሰብ አምስት አበባ አምስት አበባ ቤተሰብ አምስት አበባ ዋፍ ሳሚት ያር እኔ ስቀባባ ነው ማብራ any gift is triple guys guys any gift is triple guys triple any gift sadin bais guys guys triple am any gift sadin bais salale biyeko guys sadin bais guys triple አወል ኪያ ሃዶኮ ናጅራ ጋርቢ ገርማ ሙቶላ ደርሶሻል አረ ወፍ አከበደን ዱፍኔ ጊቤናንቼ ሲሱ አከ ኦብሴንቴን ማንታቤኮ ያዱንኬናንቴ ሲሱ ያደፋሪስ ፓሮ ኮቱንጉና ከተማ ጋሮ አሻም ያማታቤ አንደኛ ቀጣት ከሶፋው ላይ ትወድቂልኛለሽ እሺ ሁለተኛ ቀጣት ጭራሽን እንደዚህ ያወዛወሽ እሱ ከ3000 በላይ ነውራች ይገርም አትሚ ከ3000 በላይ ችግር የለውም 3000 አታውራ በቃ ነው ያታውራ አራጭ በቃራ 3000 ገባ ነገር ያለ ባለፈው ያለው በቃራችሁ እንዴ አረባክሽ ገብቷል አይደል ያልኩ አሁን ጋር ገብቷል በቃ በዚያ ትናገረኝ ራፍ ጋይስ ችግር የለውም ይሄ 3000 አይደል 3000 ንግባል ይሄ 3000 ገባን ጋይስ ኩመ ሰዲና ገሻ ኩመሰዲና ገሻ ምንም ችግር የለውም 3000 እንገባለን ግቡ በቃ ነገረኝ እሺ 3ኛ ይሄም 3000 ገባንሽ በቃ ሰማውኩ እኮ ምንም ምን ነው ታዲያ ለምን ተቆጣሽ የግዱ ላይ አንቺ ነሽ ማሸነፍ ያለብሽ 3ኛ ቅጣት ለምን አቆረፍሽ ለምን ተቆጣሽ አሁን ስታሸንፊ እንደዚህ አይደለም ያልከውን ታውቃለህ አይደል አሁን በቃ ፍታ ፍታ ደሞ አይንሽን እንዳታፈጪብኝ እሺ እንደዚሁም የፈጠጠ አይን ይዘሽ ደሞ ሳታፈጪ የሚያፈጠጠ አይን ነው እንዳታፈጪብኝ አይንሽን ዘባልሽ ላይ አፍጥጪ አይንሽን አረ ምንም ዘመድ የላትም ኦማን ሶዳቲናይ ምን ታይሚንግ ነው ምንም የላትም እኮ ሰፖርተር የኔ ጊፍተሮች ናቸው አንዳንዴ ደፑሽ የሚያረጉላት አነጋሪ 3ኛ ምንድን ነው አንደኛ ከሶፋው ላይ ድብን ትያለሽ እሺ ሁለተኛ ጭራሽን እንዲህ ያወዛወሽ የራጪ ጊ ዩቲ ስልሽ ጭራሽን እንዲህ ያወዛወሽ ተመጪና የራቼ ቤተሰቦች ውሻኔ ሁሁ ብለሽ ትይዣለሽ ውሻ ይናገራል ፋራ የፋራዎች እንደው ካፕቴን 3ኛ ቅጣት አይ አንቺ እንደኛ ብዙ ለፍተንብሽ ዘመናዊ ያርገንሽ ነው የፋራ ካፕቴን አልምድልሽ ነው 3ኛ ውሻ ይለምዳልሽ ጅል ሶስተኛ ትነሽና በጉራግኛ ትሸለያለሽ ቆምሽ በድል ስለብሽ ነው እሺ የምወድቀልህ በታይት ስለሆንኩ ማለት ነው በስልክ ምን ላይ ነው የምትለብሽው አ በድል ልብስ ምንሽ ላይ ነው የምትለብሽው ነኝ ከዛን እንዴት አርገሽ ነው የምትወድቂው
እስቲ ብርድ ልብስ እንዴት አርጋ እንደምትወርቅ እኔ ሰማ ለምታወራው እስቲ እንዴት አርጋሽ እንደምትወርቂ እኔ ለምን ዘቀን በታይት ነው ያለሁት አይመችም ስዞርልህ ለዛ ነው እኔ መቼ ዙሪልኝ አልኩ ኖ ዞሬ አንዴ ያምወርቀው ዞሬ አንዴ ምወርቀው ዘምብዬ ነው እንዴ ምወርቀው ዘምብዬ ነው ምወርቀው አዳኔ ነገር ሰርከሽ ብርድ ልብስ ሰርከሽ እንዴት ነው ምትወርቂ እኔ ሽልሻፉን ብያለሁ እኔ በሱሬ ነበርኩ ምን ብያለሁ አስሚዴ ቶሊ አሽዋኪ ናቲ ቴንክ ዩ በጣም ሁላችሁንም አታያለው አይ ትሪፕል ነን ቤተሰብ እኔ ጊፍት ሰዲን ባይስ ትሪፕል Guys, any gift setting buys. Guys, any gift setting buys. Guys, triple. Thank you. Triple bits are in the amount of triple. Bums, I'm a buzzer. ለገልበጥልሽ ነው ተገልበጭልኝ አላልኩም በትክክል ተቀጭልኝ ነው ያልኩት ነው ብርድ ልብስ ልብስሽ እንዴ የት አልታይ ተለበሽው ቱታር እንዴ በዛ ላይ ከዛ ጋር ቀሽ ምንድነው የሚታየውና ነው ይሄ ታይት ነው እንዴ ከዛን በብርድ ልብሱ ምን ነው የምትወድቂው ታዲያ ወጥረኛል ወላይ ላዚ ደማል እንዴ ምንም አይወጥርሽ ማይቻር ያለው ለጥቅ ያረጋል ወላ አይደለም እግዚአብሔር ነው ብርድ ልብስ ምንም አይወጥርሽ እኔ ብርድ ልብሱ ላይ ነው የምትወርቂው ምን ላይ ነው የምትወርቂው ምንም አይታይም ከኋላ ነው አሁን አይቼለኝ ምን ይታያል ወላ ለምን አንተ ስማ በቃ ወላ አይታይም ምንም ደሞ እኛ እናይም ሲጀመርኛ ጌም ለመጫወት ነው የመጣ ነው ገኒት ይያዘኝ ይለቅ ጌሙ ይለቅ ስንከራከር ጌሙ ይለቅ አይደለም ብርድ ልብሱ ላይ ነው የምትወርቂው ለንዲቆ ገርማሙቶና ለንዲቆ ጋኒቆ ናጅራ ዳፎና ደቆ ቡም ሚያግዝልኝ ይደርሰን ይን የሚያግዝልኝ ሰው ታው ጋኒቆ ቡም ቡም ገርማሙቶና እንዴ ለንዲቆ ቡም ገርማሙቴ ቢሉምሺ በማህበር እኮ ነው ችግር ይለው አባቴ አንተ ብቻ ነህ አላምስክ ሪስፔክት ነው ይደሰን በጣም ነው ማመሰግነው ያ ማህበር ውጤት ነው ናጅራቱ ለልቲኪያ ፎና ደቆ ገኒ ከወንዱም ትከሰን ገለቶ ማናጅራዳ ኡልፋዳ ከበጀማ አራቹ አቤት ወይኔ ጉዴ ማን ባያለሽ ወይኔው ገበን ባይን ያልኩሽ ወይኔ ጉዴ አራስ ሚላ ዩቲ ነግሬሻለሁ አረ አይ አ ወገበን ነው የምትይው እሺ አለ መዝክሬ ነው ያ ያ
ወይኔ አጥበይ ወይኔ አጥበይ ወይኔ ወገቤ። አይ እንደዛ አይደለም ወገቤ ነው የምትይው። እኔ ወፍራም ሰው እንደሆንኩ እኮ አያውቅልኝም እኮ። ወፍራም ምንድነው? ውፍረትሽን ሞያ አረግሽው? ለምን ስፖርት አትጀምሪም አንቺ? እንዴ እኔ እንጂ ልጅ ወፍራም ነኝ ወፍራም ነኝ ትላለች። የከሌ ልጅ የሚያስብል መሰለሽ እንዴ? ውፍረት ወይኔ ብሬ ወይ የፈራው ያላይኩ ወይኔ ወገቤ አባሽ እንደዚህ ስፈርጥ እኔ ምን አልኩሽ? ይሄን ትቀጫለሽ አልኩሽ። ላስት ነው ይሄ። ስንት ነው ይሄ? ስንተኛ ጌም ስንተኛ ነው? ሶስተኛ ነው አራተኛ ነው? ሶስተኛ ነው። ሁለት ይቀረሻል። አራት ፍሪ ምንም ችግር የለም። ወይኔ ወገቤ እንዴ ምንድን ነው? ምን እያደረግሽ ነው አንቺ? አንድ ሁለት ወይ ፈራሁ እኮ ያ ኢላሂ እኮ። ኧረ ምንም አትፍሪ፣ ምንም ችግር የለም። አንድ ቅጣት አለብሽ። ሌላ ጋይስ ፍላወሪ ተቆጥቁ። ስምንት አበባ ቤተሰብ ስምንት አበባ ቤተሰብ ሰባት አበባ ቤተሰብ ሰባት አበባ ቤተሰብ ስድስት አበባ ጋይስ ፍላወሪ ተቆጥቁ። አምስት አበባ አረ ጎጂ አምስት አበባ ቤተሰብ አምስት አበባ አምስት አበባ ቤተሰብ ዋን ሞር ፍላወር ጋይስ ዋን ሞር ፍላወር አበባ ቤተሰብ አራት አበባ አራት አበባ ቤተሰብ አራት አበባ ቤተሰብ ሻውሪን ባየችው ቀጠቁመ ሊግደማ ሁል ሻውሪን አንድ አበባ ቤተሰብ አንድ አበባ የስ አረተቡ አረተቡ ጋይስ ትሪፕል ጋይስ ትሪፕል ትሪፕል ነን ቤተሰብ ትሪፕል ትሪፕል መብቱ እኮ ሚካኤላ እኮ በሶስት ነው የሚጓዘው ቤተሰብ እንዳንቁርጥ ተስፋ እንዳንቁርጥ እሺ ተስፋ ቤተሰብ ገርማሙ ትሪፕል ትሪፕል ቤተሰብ ትሪፕል ኧረ ው ያኛው የቅድሙ አስራ አራት ሺህ ነው እንጂ ትሪፕል ነው ቤተሰብ መብቱ እኮ ቡም ከዚህ ጋር አንድ ላይ ደምሬ ሻወር ላስገባሽ። ይቲ ሁለቱን አንድ ላይ ቅጣኝ። አታመናጭቂኝ አታመናጭቂኝ። ንገረኝ በቃ በቃ ንገረኝ። እሺ አንደኛ ውሃ በዚህ ጋር ታመጪና ዱቄት በዚህ ጋር ታመጪና ውሃ በዚህ ታመጪና ዱቄት በዚህ ታመጪና ውሃ ውስጥ እንዲህ ትገቢና ዱቄት ውስጥ እንዲህ ትገቢልኛለሽ። ውሃ እንዲህ ትገቢና ዱቄት ውስጥ እንዲህ ትገቢልኛለሽ። ውሃ እንዲህ ትገቢና ዱቄት እንዲህ ትገቢልኛለሽ። ሰባት ሰባት ጊዜ እሺ። ሌላ ሁለተኛ ደግሞ ነገረኛ እንዲህ አትቆጪ። ምንድን ነው እንዴ? የማን ያስቸገረው ቤተሰብ? ሁለተኛ ቡች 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 ያስቸግረው። ሁለተኛ ቡች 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 ትንሽ እንዲህ እንድትሞጪና ጭራሽን ቁልት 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 አድርገሽ የራቼ ቤተሰቦች ውሻኔ ሁ ትያለሽ። ሶስተኛ ሶስተኛ በጉራግኛ ትሸልልኛለሽ ተነስተሽ።
አን ጨምርልኝ ወይ አን ጨምር ጨምርልኝ አንድ የውሃውና ዱቄቱ እሺ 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 ውሃና ዱቄቱ እንተነደላለሁ እና ሌላም ደሞ አለብሽ ተደራርብ ምንም ዘመድም የለሽ መሰለኝ ተቀጭ ተነሽ ተነሽ ቶሎ ተነሽ ተቀጭልኝ ውዴ እቺ ከሰው ስር ማትደነግጥ ምን አይነት ሰው ነሽ ሰው ሲቆጣት እንኳን ማነው አንተ እንቀሃለሁ እኮ ነው አንተን ስለምንቀ ነው እቺ ባልሽን አንቺ ባልሽን ራሱ በቴስታ የምትዘርር ይመስለኛል እኔ ወደ ዋንተ ኢጎዲ አባ ምናሽ ቴስታ ነው መጀመሪያ ውሃው ላይ ጥልቅ አይ መጀመሪያ ውሃው ላይ በቃ ይዘስ በቃ ስጋፈ ወሬኛ ማማረጥ አልችልም እንዴ ምንድነው ንክር በይ አ ንክር በይ በደንብ ወስድ ትግድ ትቆ እንዴ ምንድነው ባፈሽ ብቻ ሸራ ነው እንዴ እኛ ራቀ ነው ትግድ ንክር በይ በደንብ አ ንክር በይ በደንብ ሙሉ እስቲ እንዴ ምንድነው አፈሽ ጋር ብቻ አይመቸኝም ማያዝ ሁለቱንም ወይ ወይ እንትናርጋ እስቲ አሁን እዚህ ጥሩ አምስት ስንት ስንት ሶስት ሶስት ሰባት ሰባት እኮ ነው የተባለው ዱቄቱ አምስት አራት አራት ሶስት ሶስት ይቀርሻል ልጅ ሁለት ሁለት ይቀርሻል ቀና ያያሽ እንዴ በቃ ምን ማስተላለፍ ጋይስ ፍላወሪ ቶክቶክ አኒ ሶዳድ አመቴስ ታዳ ነዘረብት እንዴ ሶዳድ በርፎና እትዱበቹ ዩ ሶዳድ ኢሻራ ጋይስ ፍላወሪ ቶክቶክ ዋን ሞር ፍላወር ጋይስ ዋን ሞር ፍላወር ጋይስ ጀርማ ሙቶላ ገኒኮ አያንቲ ጎ ቴንኪ ትሪፕል ቤተሰብ ትሪፕል ቤተሰብ ትሪፕል ጋይስ ትሪፕል ጋይስ ትሪፕል አሁን ሲርበ ሲርብ ይዙ ታታራ ትሪፕል ቤተሰብ ትሪፕል ትሪፕል ኡ ትሪፕል ቤተሰብ ትሪፕል ትሪፕል ቤተሰብ ትሪፕል ጋይስ ትሪፕል ጋይስ ትሪፕል ማንም የለኝ የለውም እሱ ራሱ ጋይስ ትሪፕል አለ እኔ ምንድን የለኝ ምንድን የለኝ እኔ ፕሮፌሰር ምንድን የለኝ እኔ የተተረፈረፈ ቤተሰብ እኮ ነው ያለኝ ቀጣይ ቀጣይ ቀጣ አሁን ያውኑ ቀጣቱ ደሞ ማለት ነው ለሶስት ደቂቃ በኔ ፍቅር ተንበርክከሽ በኔ ፍቅር በጣም እንደተጎዳ ሰው ሆነሽ ትለምኛለሽ አጩ የምናምን አትፈልገኝማ እንዴ ለምንድን ነው ያሳበህ የምታዘኝ በዴር አሳበህ ፈላጎትሽ ደግ አይ ደጋግሜ እንደማልፈልግሽ ደጋግሜ ልነግርሽ ፈልጋለሁ ለዛ ነው አው እንትን ይያልሽ ተንበርክከሽ ትለምኛለሽ ራቹ ጎንትን ኮቪዮን ራቹ እንደዚህ እኔ መመለስልሽ ልመልስ ላይ ዲፔንድ ይሁንሽ ልመና ቶታሊ በፍቅሬ እንደተጎዳ ሰው ሆነሽ ደጋግሜ እንድታውቂ ፈልጋለሁ ላንቺ ምንም አይነት ቦታ እንደሌለኝ እዚህ አውት ወደዳችሁ ምናምን ይያሉ የልብ ይሰጡሻል ለዛ ላንጂ ምንም አይነት ቦታ እንደሌለ ልነግርሽ ፈልጋለሁ
أنا كهالو كوني أنتن مسك زابيريا تنشي من تكجلي ناكنو مارجا Thank you بدا بدا it's an honor تنشي تكجي عشان نفاق ولا متمسلون دين دين دي ستادر تنشي فيتي لابلي وينو فيتين ليلا قطعتشي ليلا قطعتشي كوري لو من دوشان لزي شراشين كلت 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 يارك تنشي لا نغري لهم سوستشي كونو ستستشي ايه كو غانا سوستشي كو ليلا قطعتنا يمرن او اشي يساوي هوستيا قطعت هوستيا بغرادنيا تشلمي لينيالش بتككل نيكو راچو كون يالسو بغرادنيا كاكدن جمرو جيم كجمرنيا مرو بغرادنيا شلي اندوشا يا راچو بيسو بشارين باي يي اندو يي اسراوين گمبو چنگلاتن وي اوزي واهي مني فطرة يا ليلى فطرة انا بسم الله اه فطرة من دي فطرة تي سيستلا والله بونتيش نو واللي رازي اه مني رازي قدام يا ابني لا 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 نتي نو نتي من دزدان ميمسلي اه ارتابيس فين امراجي تنفونا كنا جيرانا جايز فلوري تكو تكو ساديكو ثانك يو جايز 11 فلور عندها بابا بيتسو عندها بابا عليكم عندها بابا بيتسو عندها بابا يس اسكي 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 اسموت اسكي اسايبي واللي لازم اسكي اسموت جايز اني جروب از تريبل Guys, I'm any good for this. Ah, it's... Ah, triple and big, triple. Guys, triple. Triple, triple. Guys, triple. Arab, but it's... Guys, triple. You two, tanish, takachili, takachili. Yalla, chon. Arab, يا تقول لي تكاتشي له اف يا لين يا راه فكري نغاري جمري لما ناشين جمري لما ناشين جمري من دون ما متانق واقف اك هاني كن واحد قرهني لا اله الا الله كله بركو ليلا مالا تريد انت نو علام سكي بركي كنو بركي كتينيا كتينيا بركي بركي يوتي بتككل تكاجيلي راسيش لفكر بفكري اللي تقول ساعات الكوال ل 3 دقيقه ني الكوش ساعات الكوال كزانيو تجمري عليه ايه راتشو ل 3 دقيقه ني الكوش عاونهم ل 3 دقيقه ل 3 دقيقه ني الكوش لسوس دقيقة لسوس دقيقة إنا إلا من جان تبنى تاو سيستلا جن أقول جب يا مرات تنبرك كي يا موال اندي دي راتشو او دهالو بات عمنا فكرين يا يهون اي عين ان الزينة ان لن الزينة نقر على السمش الميكر تاركي لي مكا مكا على السوك يا ماما يدرقا لنسا ايش كاسي ሶስት ደቂቃ ነው እንደዚህ አይነት ቀልዳለ በጊፍት ነው ያሸነፈሽ ሶስት ደቂቃ ነው መትለምኝኝ ብየሻለሁ ለነሳት ነው ጅል ለምኝኝ ነው ተባልሽ ሲጀመር የናትሽ ጎመን መሰለሽ እንዴ አንዴ ጠይቀሽ እንዲሰጥሽ የፈለክሽ
ጎመን መሰለሽ እንዴ? ቤተሰብሽ የገዛልሽ ጎመን አይደለም እኮ ነው። አንዴ ጠይቀሽ አይ ካልፈለክማ ትላለች። አንድ ቃል ደዳው ከደጋግመ አትናገራ። በቃ የመጀመሪያው ያስቅ ነበር ብዬ ነበር እኔ። ተደጋገምከው ስቲፒድ። አይ በጣም ብዙ ሰው አልካልሰማ ፍቅረኛማ በሆን ደስ ይለኛል። እና ብዙ ሰው ካልሰማ ብዬ ነው። ቀልድ ለምን ይባክናል ብዬ እኮ ነው። አይ ሰምተናል ሰምተናል። እራችሁ የሚለጥና መቼም አታሸንፊኝ አንቺ። ምንም ማንም የለሽም፣ ሰው የለሽም፣ ሰው አይወድሽም፣ የለሽም እኮ ሰው ዩጤ። ምንም ሰው እኮ ሰፖርት የሚያደርግሽ ሰው እኮ የለም ዩጤ። ምንም ሰው አይወድሽም ዩጤ። አራችሁ ቶሎ የፍቅር አጋሪ ተው ዘንድ ስጠይቅህ